ላፓራስኮፒ በዓለም አቀፍ ደረጃ ሆድ ከፍቶ የሚሰሩ የቀዶ ህክምና አይነቶችን ያስቀረ ተመራጭ የህክምና አይነት ሲሆን በሀገራችንም በየካቲት 12 ሜዲካል ኮሌጅ ህክምናው እየተሰጠ ይገኛል። የአዲስ አበባ ነዋሪ የሆኑት ወይዘሮ ዘነበች ኃይሌ ለ9 ወራት ያሰቃያቸው ከነበረ ህመም ለመገላገልና ህክምናውን በዚሁ የህክምና ዘዴ ለማግኘት ዝግጅት ላይ እያሉ አነጋግረናቸው ነበር። የምኖረው እዚሁ አዲስ አበባ ነው። ነዋሪነቴ ጎሮ አካባቢ ነው፣ ጎሮ ሰፈር የሚባል እና ህመሜን ካወቅኩት 1-8 ወር ይሆነኛል። ወደ 9 ሊሆነኝ ነው። ሳላቆ ጨጓራ ነው ብዬ ብዙ ጊዜ ቆይቻለሁ፣ ህመሙ ሳልረዳ ማለት ነው። ከተረዳሁት በኋላ ነው ዝም ብዬ ሲያመኝ ሌላ ነገር ነው ብዬ ነው ተነስቼ ሄጄ ስመረመር እነሱ ሊፈራረጉኝ ወደ ሌላ ላኩኝ። ወደ ሌላ ሄጄ ስትራታውንድ የተነሳው እዛ ላይ ታየ ማለት ነው። ጠጠር ያሞት ጠጠር ነው ያሉት። እዚህ ስልኩኝ 1-3 ወር ጊዜ ሰጡኝ። ከ3 ወር በኋላ ደውለን እንጠራሻለን አሉ። ይኸውን ደውሎ ጠርቶኝ ወረፋ ደረሰኝና አልጋ ያገኘውና ለዛሬ ደረስኩ ማለት ነው። ላፓራስኮፒ ህክምና ከቀዶ ህክምና በኋላ ቁስል ወይም ጠባሳ ሳይኖረው ለማገገም ከ24 ሰዓታት በላይ ሊቆይ የማይችል የህክምና አይነት መሆኑን የቀዶ ጥገና ስፔሻሊስትና የኮሌጁ ረዳት ፕሮፌሰር ዶክተር ሱራፌል ሙላቱ ይናገራሉ። ላፓራስኮፒክ ፕሮሲጀር ከሌሎቹ ወይም ኦፕን ከምንለው ፕሮሲጀር የሚለይበት ዋናው ልዩነት የሚጠቀምበት የሚሰራውን ሰርጀሪ ለመስራት የሚጠቀምበት መንገድ በጣም ትናንሽ በሆኑ በሆድ ላይ ወይም ደግሞ ሊሰራ በታሰበበት ቦታ ላይ ትናንሽ በሆኑ ቀዳዳዎች በመጠቀም መሳሪያዎችና ካሜራዎችን በማስገባት ውስጥ ያለውን ሰርጀሪ መስራት ነው። በዋናነት በሐሞት ከረጢት ሰርጀሪ፣ በትርፍ አንጀት ሰርጀሪ ላይ የተለመደ ነው። በሌላው ዓለም ስታንዳርዱ እሱ ነው። እኛም ጋር እንግዲህ በዚሁ መንገድ ታማሚዎች ትልቅ ጠባሳ ሳይኖረው ወይም ቁስል ሳይኖረው፣ ቁስል ካለ ወይም ደግሞ ጠባሳ ካለ ከቁስል ጋር ተያያዥ የሆኑ የሚከተሉ ነገሮች አሉ። እንደ ህመም፣ ለማገገም የሚፈልገው ጊዜ፣ እነሱን ሁሉ በጣም ከፍተኛ በሆነ መንገድ ሊቀንስ የሚችል ታማሚው በጣም ከ5 ሚሊሜትር እስከ 1 ሴንቲሜትር በሚሆኑ ቀዳዳዎች ብቻ በመጠቀም ሰርጀሪው ስለሚካሄድ ከድህረ ሰርጀሪ ሪካቨሪ ወይም ደግሞ ማገገሙ በጣም የተፋጠነ ይሆናል። ህመሙ ይቀንሳል። ቶሎ ወደሚፈልገው ስራ ተመልሶ ለመግባት ይችላል። ስለዚህ ከዚህ አንጻር በጣም የሚፈለግ የሚመረጥ የኦፕሬሽን አይነት ነው ማለት ነው። በዚሁ የህክምና አይነት ልክ እንደ ወይዘሮ ዘነበች ሁሉ የቀዶ ህክምና አገልግሎት ያገኙትን ወይዘሮ ናዝሪት ዮሱፍን ህክምናው እንዴት እንደነበር አዲስ ሚዲያ ኔትወርክ ለጠየቃቸው ጥያቄ ይህን ብለው ነበር። ህመሙ እኔ ጨጓራ ነገር ነበረ መሰለኝ። ከዛ በግል ሆስፒታል የአልትራሳውንድ ስታይ ሐሞት ጠጠር እንዳለብኝ ታወቀ። ከዛ የሶስት አመት በፊት ነው። አሁን ይህን አመት ግን ሲብስብኝ እዚህ የካቲት መጣ። ያው ሐሞት ጠጠር እንዳለብኝ ያወቁ ታህሳስ ላይ እንትን የካቲት ሲቲ ስካን አልትራሳውንድ ምናምን ታየሁ። በቃ እንደውልልሻሉ አሉ። አርብ ማታ ከምሽቱ 2 ሰዓት ተደውሎ ለቅዳሜ ጠዋት እንድትመጭ ተባልኩ። የቅዳሜ መጣው አልጋ ያዝኩ፣ ዛሬ ተደረግኩ ማለት ነው። ሲስተሮቹም ጽዳቶቹም ዶክተሮቹም አሪፍ ናቸው በጣም እግዚአብሔር ይባርካቸው። የቀዶ ጥገና ስፔሻሊስትና በኮሌጁ ረዳት ፕሮፌሰር ዶክተር ሱራፌል ሙላቱ እንደሚሉት ሆስፒታሉ ለህብረተሰቡ አሁን እየሰጠ ካለው አገልግሎት የተሻለ ግልጋሎት እንዲሰጥ የሚመለከተው ክፍልም ግብዓቶች የበለጠ ማሟላትና ትኩረት መስጠት ይገባዋል ብለዋል። ቀናነትና ትብብር ካለ በጣም ብዙ የህብረተሰብ ችግሮችን መቅረፍ የሚቻልበትን ኔትወርኪንግ ፓርትነርሽፕ ከተፈጠረ የግድ መንግስትን ብቻ ላይሆን ይችላል። ብዙ ተቋማት አሉ፣ በዚህ ዘርፍ ላይ የሚሰማሩ ብዙ አይነት ተቋማት ሊኖሩ ይችላሉ። ስለዚህ ህብረተሰቡ ግብአቶችን ማግኘት የሚችልበትን መንገድ በማመቻቸት የተቀላጠፈ አገልግሎት መስጠት እንዲቻል ሊያግዙ ይችላሉ። ስለዚህ መንግስትም መንግስታዊ ያልሆኑ ተቋማትም በእንደዚህ አይነት የሰርጀሪ ህክምና አሰጣጥ ላይ ቋሚ የሆነ ተሳትፎ ድርሻ እንዲኖራቸው ቀርበው ተነጋግረው ትብብራቸውን በጎ ቀና አመለካከታቸውን ይዘው ከቀረቡ ብዙ ነገር ለህብረተሰቡ ማቅረብ ይቻላል ብዬ አስባለሁ። የላፓራስኮፒ ህክምና የሚፈልጉ ህሙማን ወደ ሆስፒታሉ በመምጣት አስፈላጊውን ህክምና በዘመናዊ አግባብ ማግኘት እንደሚችሉም ተጠቁሟል።